አቶ ጃዋር መሐመድ የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር ከእስር ከተፈቱ በኋላ ለመጀመሪያ ጊዜ ኡቡንቱ ቲቪ ለተሰኘ የማህበራዊ መገናኛ ኤክስኪዩሊሲቭ ቃለ ምልልስ ሰጥተዋል። የዚህን ዝርዝር መረጃ ይዘናል። ዛሬ ከቀኑ 10 ሰዓት ጀምሮ በጎጃም ምድር ድሮኖች እያንጃበቡ እንደሆነ መረጃዎቹ ወጥተዋል። የተጀመረውን ህግ የማስከበር ተግባር ለመደገፍ የሚጠበቅባቸውን ኃላፊነት ለመወጣት ዝግጁ መሆናቸውን የጎንደር ነዋሪዎቹ ገለጹ። የመጨረሻ ኦፕሬሽን ይጀምራል ተብሎ ይጠበቀ ባለበት ሰዓት በርካታ ቁጥር ያላቸው የአማራ ልዩ ኃይል አባላት እንዲሁም ምልስ የሀገር መከላከያ ሰራዊት በቃም ብለው የአማራ ህዝብ ኃይል ፋኖን እየተቀላቀሉ እንደሚገኝ መረጃዎቹ ወጡ። በጎጃም ቢቡኛ 13 ዓመት ልጅ ፋኖ ነው ተብሎ በጥይት መገደሉ ተከትሎ ተቃውሞ ተነሳ። ጳጳሱ ስለ ፋኖ ዝምታቸውን ሰብረዋል። ፋኖን በፍጹም ተቺዎቻቸው ሳይሆን አክባሪዎቻችንን ሲሉ ጳጳሱ ተናግሯል። የሞጣ ከተማ ሰላምና ጸጥታ ኮማንድ ፖስት በህግ የሚፈለጉ ግለሰቦች በሁለት ቀን ለመንግስት እጅ እንዲሰጡ አሳስበዋል። ክቡራን አድማጭ ተመልካቾቼ እነዚህና ሌሎች በርካታ መረጃዎችን እስከ ፍጻሜ ከኔ ጋር ቆየን የማስደምጣችሁ ይሆናል። አሁን ወደ ዝርዝር መረጃዎቼ አልፋለሁ። ወደ መጀመሪያው መረጃ ሲሸጋገር አቶ ጃዋር መሐመድ የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር ከእስር ከተፈቱ በኋላ ለመጀመሪያ ጊዜ ኡቡንቱ ቲቪ ለተሰኘ የማህበራዊ መገናኛ ኤክስክሉሲቭ ቃለ ምልልስ ሰጥተዋል። በዚሁ ቃለ ምልልስ ወቅትም አቶ ጃዋር መሐመድ ከተጠየቁት ጥያቄዎች አንዱ እሳቸውን በተመለከተ ሲናፈሱ የነበሩ አሉባልታዎችን እንዲያጠሩ ነው። አቶ ጃዋር መሐመድ ከገዢው ፓርቲ ጋር መስራት ጀምረሃል፣ ከጠቅላይ ሚኒስትር ጋር ተገናኝታችኋል፣ የተፈታውም ለዚህ ነው፣ አሁንም እየሰራ ያለው የመንግስትን ስራ ነው ስለሚባሉት ጉዳዮች ግልጽ ማብራሪያ ሰጥተዋል። አቶ ጃዋር መሐመድ ሲመልሱም እኔም ሰምቼዋለሁ አሉባልታዎችን፣ እኔ ከማንም ጋር የግል ቁርሾ የለኝም፣ የታሰርኩትም ቢሆን በፖለቲካ ልዩነት እንጂ በግል ጸብ አይደለም፣ ከጠቅላይ ሚኒስትሩ ጋር አልተገናኘንም። ሊያገናኘኝ ከፈለገ ግን ሁሌም ዝግጁ ነኝ። ከጠቅላይ ሚኒስትሩ ጋር ብቻ ሳይሆን ከአብይ ጋር ብቻ ሳይሆን ከምሮም ጋር ከደብረ ጽዮንም ጋር ከሁሉም በአሁኑ ወቅት በሀገራችን ባለው ግጭት ውስጥ እየተሳተፉ ካለው ኃይሎች ጋር ተገናኝቶ ሀገራችን ከጦርነት አስወጥቶ ወደ ሰላምና ልማት ለመመለስ እድሉ ከተገኘ ከማንኛቸውም ጋር ለመስራት፣ ከማንኛቸውም ጋር ለመተባበር፣ ከማንኛቸውም ጋር ለመነጋገር፣ በማንኛውም ቦታና ሁኔታ ለመነጋገር ዝግጁ ነኝ ብለዋል። እኔም አልፈቅደው ግን ከማንኛቸውም ጋር ብሬ ጦርነት ማፋለም አልፈልግም። ከማንኛቸውም ጋር ሁሉም በጦርነት ውስጥ እየተሳተፉ ያሉ ሆኑ በጦርነት ውስጥ ያልተሳተፉ ያሉ ምሁራንና ሊህቃን ወደ ሰላም ጠረጴዛ መምጣት አለባቸው ብዬም አምናለሁ። ከአንዳንዶቹ ጋር ግላዊ ጠብ የለኝም። ስለዚህ ገዢው ፓርቲ ሀገር እየገዛ ነው ያለው፣ ሀገር እያስተዳደረ ነው ያለው። ሀገሪቷ ለገባችበት ችግር ትልቁን ድርሻ የሚወስደው ገዢው ፓርቲ ነው፣ እንደ መሪም ጠቅላይ ሚኒስትሩ ነው። ወደ መፍትሄ የምንገባ ከሆነ የእነሱ ተሳትፎ፣ የእነሱ ፈቃደኝነት ወሳኝ ነው። ስለዚህ እንደ ፖለቲካ ፓርቲ አመራርም እንደዚች ሀገር ዜጋ በሰላም ጉዳይ ላይ የሀገራችን ጠፈንታ ወደፊት ማስተካከል ላይ ከገዢው ፓርቲም ጋር ከሆነ ከጠቅላይ ሚኒስትር ጋር ከሆነ የተለያየ ድርጅቶች ጋር የመሩ ቅድም እንዳልኩት ከደብረ ጽዮንን ከጄኔራል ከጻድቃን ጋር ሆነ ከጃልማሮ ጋር ሆነ ከገመች ሆነ ከተፈረማም ሆነ ከይልቃል ከፋል ጋርም ሆነ ከማንኛውም ጋር ለመስራት ዝግጁ ነኝ። የሀገራችን አመራርም ለዚህ መዘጋጀት መቻለም አለበት። ሀገራችን ያለችበት ሁኔታ ለምን ከእከሌ ጋር ተነጋገር ከእከሌ ሰይጣን ነው እከሌ መላእክ ነው በማለት እንደማያዋጥ ላለፉት ሁለት ዓመታት ግልጽ ሆኗል። ስለዚህ አሁንም ደግሜ የምለው ከማንኛውም የፖለቲካ ኃይል ጋር ከማንኛውም የፖለቲካ አመራር ጋር ህዝባችን አሁን ከገባበት መቀመቅና ሰቆቃ ለመውጣት መስራት ያስፈልጋል። እዚህ ላይ ግልጽ ማድረግ የሚፈልገው ከማንኛውም ኃይል ጋር እንሰራለን፣ እንደ ድርጅትም፣ እንደ ግለሰብም፣ እንደ አመራርም ሀገራችንና ህዝባችን ወደ ሰላም መንገድ፣ ወደ ልማት እንዲመለሱ ባለኝ እውቀትና ባለኝ ተሰሚነት መጥቀምም ፈልጋለሁ። ነገር ግን
ለማንም ድርጅት ሆነ ግለሰብ መጠቀሚያም ሆነ አልፈልግም። ለማንም የጦር ማገዶ መሆን አልፈልግም። የማንም አምባገነን ከሄደን የማንም ጦረኛ ከሄድ መደገፍም አልፈልግም። ወደ ሰላም መምጣት ከሚፈልጋ ካል ጋር ለመስራት ዝግጁ ነኝ። ይህ ደግሞ ኩነኔ አይደለም፣ ይህ ትክክለኛ ነው ብዬ ማምነው። ስለዚህ ጦርነቱ መቆም አለበት። ጦርነቱ ቆሞ ወደ ድርድር መምጣት አለብን። ቴክኒካል ነገሮች መነሳት አለባቸው። ስለዚህ ለመነጋገር ጋዜጣ ሆነው ያሉ ነገሮች ተሰባብረው ድልድይ ተመስርቶ ሁላችንም ወደ መነጋገር መግባት አስፈላጊ ነው ሲል ኦቦ ጀዋር መሐመድ መግለጫውን ሰጥቷል። ከዚሁ ጋር በተገናኘ ስለፋኖ አንድ አነጋጋሪ መረጃም ሰጥቷል። ትጥቅ ማስፈታት ይቻላል፣ ከአምሮ ግን መቼ ማስፈታት አይቻልምና ድርድሮ ተክደናል የሚለውን የአማራን ወጣት በተለየም የአማራ ህዝባዊ ኃይል ፋኖ የሚባለውን ኃይል ካላካተተ ውጤት ላይኖረው ይችላል ሲል ኦቁ ፖለቲከኛ ጀዋር መሐመድ ሐሳቡን ሰንዝሯል። በሌላኛው መረጃም ዛሬ ከቀኑ 10 ሰዓት ጀምሮ በጎጃም መደር ድሮኖች ያንጃብቡ ነው። ከዚህ ቀደም እንደተሞከረው ያልተሳካ ኦፕሬሽን በተለያየ ቦታ ወደ ጫካ የወጡ ፋኖች ላይ ጥቃት ለመሰንዘር ያለመ ሊሆን ይችላል በማለትም ጥቆማን አድርሰውናል። በሌላኛው መረጃም ጄኔራል አበባው ታደሰ በጎጃም መሬት ላይ ስፍር ቁጥር የሌለው ከየት እንደመጣ የማይታወቅ በርካታ ኮማንዶ ወደ ጎጃም አዝምተዋል። በዚህም የመጨረሻው ኦፕሬሽን ይጀምራል ተብሎ ይጠበቀ ባለበት ሰዓትም በርካታ ቁጥር ያላቸው የአማራ ልዩ ኃይል አባላት እንዲሁም መለስ የሀገር መከላከያ ሰራዊት በቃም ብለው የአማራ ህዝብ ወይል ፋኖን እየተቀላቀሉ እንደሚገኙ መረጃዎቹ ወጥተዋል። በዚህ አካሄደም በዚህም ኦህዴድ ብልጽግና ቀላል የማይባል ፈተና ከአማራ ህዝባዊ ኃይል ፋኖ ይገጥማል ተብሎ ይጠበቃል። በሌላኛው መረጃም በጎጃም ቢቡኛ 13 ዓመት ልጅ ፋኖ ነው ተብሎ በጥይትም ተገሏል። በአካባቢው ፋኖ አወቀ መንጌ መገደሉ ተነግሯል። ፋኖን ትጥቅ ለማስፈታት በምስራቅ ጎጃም ዞን ቢቡኝ ወረዳ የወይኗ ከተማ አቅራቢያ የ13 ዓመት ታዳጊ ልጅን ከትላንት በስቲያ ማክሰኞ ግንቦት 16 ቀን 2014 ዓ.ም ተገሏል። ፋኖ ነህ በሚል በሶስት ጥይት ተደጋግሞ ቤት ውስጥ በመደብደብ ነበር ህፃኑ የተገደለው ተብሏል። ሟቹ የአራተኛ ክፍል ተማሪ ሲሆን በወቅቱ ከብቶቹን እየጠበቀ ነበር። በተመሳሳይ በዚያው በቢቢ ፋኖ አወቀ መንገድ ከህፃኑ መስዋዕትነት ጥቂት ደቂቃዎች ቀደም ብሎ በፖሊስም ተገሏል። ይህ ግድያ በሜዳ ላይ ሲፈጽም የተመለከተው ህፃን ድርጊቱን ለመናገር ሩጦ ወደ ቤትም ሄዷል። ይህን ተከትሎ ታጣቂዎቹ በጥይት ተኩስ እያባረሩ ተከትሎት ከቤት ገብተዋል። ቤት ውስጥም ደጋግሞ በቤተሰብ አባላትና በጎረቤት ፊት በጥይት በመደብደብ ገሎታል። አስክሬኑን ጎትተው ከቤት አውጥቶ በር ላይ በመጣል ተባራሪ ጥይት ገደለው በሉ የሚል ማስጠንቀቂያ ተናግረው እንደሄዱ የቤተሰቡ አባላትም ገልጸዋል። የፋኖ ወቀ መንጌና የህፃን ልንገረው አዲስ የቀብር ስነ ስርዓት በዚያው በተሰዉበት እለት በተገደሉበት ስፍራ ማለትም በቢቡኝ ወረዳ በደብረ ሲና አስማረ ቀበሌ በጋፋት ሚካኤል ቤተክርስቲያን ተፈጽሟል ሲል ባልደራስ መረጃውን አጋርቷል። በሌላኛው መረጃም የተጀመረውን ህግ የማስከበር ተግባር ለመደገፍ እና የሚጠበቅባቸውን ኃላፊነት ለመወጣት ዝግጁ መሆናቸውን የጎንደር ነዋሪዎቹ ገለጹ። ከአሸባሪ የህወሓት ቡድን ወረራ ከተከፈተ በኋላ ህገወጥ ተግባር ሲፈጽሙ መቆየታቸውን ያነሱት የጎንደር ከተማ ከንቲባ አቶ ዘውዱ ማለደ ህዝቡ ሲያነሱ የነበረውን ህግ ይከበርልን ጥያቄ ለመመለስ እየተሰራ ነው ብለዋል። ሃይማኖትን ሽፋን በማድረግ ከተከሰተ አለመረጋጋት ጊዜ ጀምሮ የህግ ማስከበር ስራ ተጀምሯል ያሉት ከንቲባው በሁሉም አካባቢ ከሀገር ሽማግሌዎች፣ ታዋቂ ግለሰቦች፣ ሴቶችና ወጣቶች ጋር ምክክር ተደርጓል። ፋኖ የሀገር ደጀን ነው። ከዚህ ውጭ ህገወጥ ስራዎችን በሚሰሩ ማንኛቸውም አካላት ላይ እርምጃ እንዲወስድ ነው ነዋሪዎቹ በውይይቱ የጠቀሱት። ከእገታ ጋር በተያያዘ 36 ግለሰቦች ቤት ሰብሮ መያዝ፣ 16 ግለሰቦች ማስለቀቅ መቻሉን፣ 103 ህገወጥ ቤቶች መፍረሳቸው፣ በህገወጥ መንገድ የተቀመጡ 106 ኮንቴነርና ሼዶች ማንሳትም ተችሏል። ከጸጥታ መዋቅር ከሌተው የመጡ
26 ሰዎች ተይዘዋል። በዘርፉ 84 ግለሰቦች የህግ ማስከበር ከተጀመረበት ከሚያዝያ 18 ወዲህ ተይዘዋልም ብለዋል። የከተማው ሰላም ለማስጠበቅ እንደወትሮ ሁሉ በጋራ መቆም እንዳለበት አንስተዋል። ከንቲባው ህዝቡም በዚህ መደሰቱንና ከመንግስት ጎን በመሰለፍ መዘጋጀቱንም ገልጸዋል። ፋኖ የአማራም የኢትዮጵያ መከታን ያሉት አቶ ዘውዱ መሳሪያ ለማስወረድ እየተሰራ ነው የሚለው አሉባልታ ከእውነት የራቀና በተቃራኒው በህጋዊ ምዝገባ እየተደረገ ነው ብለዋል። አሁን መንግስት የጀመረውን ህግ የማስከበር ተግባር የዘገየ ቢሆንም ሰላሙን ለማስጠበቅና የውስጥ አንድነትን ለማጠናከር አስፈላጊ መሆኑን የጎንደር ከተማ ነዋሪዎቹ ተናግረዋል። የተጀመረውን ህግ የማስከበር ተግባር ለመደገፍና የሚጠበቅባቸውን ኃላፊነት ለመወጣት ዝግጁ መሆናቸውን ነዋሪዎቹ ገልጸዋል። በሌላኛው መረጃ የሞጣ ከተማ ሰላምና ጸጥታ ኮማንድ ፖስት በህግ የሚፈለጉ ግለሰቦች በሁለት ቀን ለመንግስት እጅ እንዲሰጡ አሳስቧል። በሌላ በኩል ኮማንድ ፖስቱ እንዲህ ይላል፣ ማንኛውም ህብረተሰብ በቡድን መንቀሳቀስ የተከለከለ መሆኑን ገልጸዋል። ማንኛውም ማህበረሰብ በህግ የሚፈለጉ አካላትን ደብቆ ወይንም አከራይቶ ቢገኝ ተጠያቂ መሆኑን አውቆ ችግር ፈጣሪዎችና ተፈላጊዎችን አጋልጦ እንዲሰጥ አሳስቧል። ከጠዋቱ 12 ሰዓት ከ30 በፊትና ከምሽቱ 1 ሰዓት ከ30 በፊት ስምሪት ከተሰጣቸው የጸጥታ ኃይሎች ውጭ የእንቅስቃሴ ገደብ ተቀምጠዋል። ይህ ሳይሆን የሚቀር የጸጥታ ኃይሉ እርምጃ ይወስዳል ተብሏል። ስምሪት ከተሰጣቸው የጸጥታ ኃይሎች የጦር መሳሪያ ይዞ መንቀሳቀስ ፈጽሞ ተከልክሏል። በሌላኛው መረጃ ፋኖን በፍጹም ተቺዎቻቸው ሳንሆን አክባሪዎቻችን ነው ሲሉ ብፁዕ አቡነ ኤርሚያስ ገለጹ። ፋኖን ለመንቀፍ ቀርቶ ለመገምገም የሚያስችል ማንነት የለኝም ሲሉ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ሳይመዘገብ የሚሮጥ አትሌት የለም ሲሉ ገልጸዋል። ይህን ያህል ኪሎ ሜትር ሩጠ ብታሸንፍ ይህን ያህል ገንዘብ ትሸለማለ፣ የወርቅ ሜዳሊያ ታጠልቃለ ተብሎ ነው። ፋኖ ግን የሚሮጠው ሀገሬ በነጻ ነጻነት መቆየቷ ወገኔ በሰላም መኖር ለእኔ ሽልማት ነው ብሎ ደሙን የሚያፈሰው የሚራበው የሚጠማው በፍጹም ተቺዎቻቸው ሳይሆን አክባሪዎቻችን ነው ሲል ብፁዕ አቡነ ኤርሚያስ መረጃውንም አጋርተዋል። በሌላኛው መረጃም 33 የኦነግ ሸኔ አባላትን ጨምሮ 145 ተጠርጣሪዎችን በቁጥጥር ስር መዋሉን በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን አስታወቀም። በኦሮሞ ብሔረሰብ አስተዳደር እየተካሄደ ባለው ሕግ የማስከበር እርምጃ በወንጀል የተጠረጠሩ ግለሰቦች በቁጥጥር ስር እየዋሉ መሆናቸውን ዋና አስተዳዳሪው አቶ አህመድ አሊ ገልጸዋል። ዋና አስተዳዳሪው በሰጡት መግለጫ ህብረተሰቡ የሕግ የበላይነት አልተከበረም የሚል ጥያቄ ሲያነሳ መቆየቱን ገልጸው በሳምንት ውስጥም በተከናወነው ስራ 33 የኦነግ ሸኔ አባላትን ጨምሮ 145 ተጠርጣሪዎችን በቁጥጥር ስር መዋላቸውን ገልጸዋል። ተጠርጣሪዎቹን ለይቶ ለህግ ለማቅረብ ከህብረተሰቡ ጋር በጋራ የተሰራ መሆኑን ጠቅሰው በዚህም በዞን አንጻራዊ ሰላም መስፈኑን ገልጸዋል። በህግ ማስከበር ዘመቻው ንጹሐን ያለ አግባብ እንዳይያዙ በጥንቃቄ እየተሰራ እንደሚገኝም ዋና አስተዳዳሪው አስታውቀዋል። የተጀመረው የህግ ማስከበር ተግባር ይበልጥ ውጤታማ እንዲሆን ከአጎራባይ ዞኖችና ክልሎች ጋር በቅንጅት የተሰራ መሆኑን አቶ አህመድ አሊም ተናግረዋል። ክቡራን አድማጭ ተመልካቾቼ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስከ